የሁለትሺ አስሩ ለውጥ ገፊ ምክንያቶቹ ምንድን ናቸው? እነዚህ ገፊ ምክንያቶች ምናልባት መሰረታዊ ወይንም ደግሞ ኢሚዲየት ወይንም ትሪገሪንግ ፋክተር በሚለው ላይ አይተ ለተብራራል ምንድን ነው 2010 ላይ የተካሄደው ለውጥ ምን ባይኖር ኖሮ ነበር የማይካሄደው? ምን ቢከ ለምሳሌ ኢህአዲግ ከዛ በፊት የነበረው ኢህአዲግ ምን ቢያደርግ ኖሮ ነበር ያ ለውጥ ለምሳሌ ላይ ካሄድ የሚችለው? ያው ብዙ ሴናሪዮ መገንባት ይችላል። እዚህ ላይ በጣም አጠራርጌ ለመናገር ለምሳሌ ረጅም ጊዜ ቆየ የኢትዮጵያ ጥያቄዎች እስካሁን ድረስ ሙሉ በሙሉ ሁሉም ተመለሱ ማለት አይደለም። ሁሉም ቅሪት ቅሪቶች አሏቸው። ስለዚህ እነዚህ ቅሪት ቅሪት ለምሳሌ መሬት ባለቤትነት ጥያቄ ለህዝቡ ቢሰጥ ከተሰጠ በኋላ ዛሬ 40 ምናምንና 50 ምናምን ሊሆኑ ነው። ነገር ግን መሰረታዊ በሆነ መልኩ የኢትዮጵያ ኢኮኖሚ ከግብርና አልተላቀቀ። ገበሬውም ደግሞ ያንንም ለባለ አባቱ ወር ደግሞ ለባለ መሬቱ ለላንድ ሎርዱ በሚገብሩ መፈርና ቀንበር ነው ያሰውና በተለየ መልኩ ኢኮኖሚክ ትራንስፎርሜሽን አመጣ። የቀረው የኢኮኖሚ ተጠቃሚነት አለ ማለት ነው። ህዝባችን አሁንም ደሃ ነው። ስለዚህ ከመንግስት ነው የሚጠብቀው። መንግስት መለወጥ ማምጣት ያለበት። ስለዚህ ይሄም ቅሪት ነበረው ማለት ነው። ኢትዮጵያ ህዝብ በበቂ መልኩ እድገት አልተሰጠው። አንደኛው ይሄ ነው። ሁለተኛ ይብዛሚነስም የራስን የማስተዳደር መብት በህገ መንግስቱና በክልል አወቃቀሩ ከተሰጠ ይሄ ኤክስፐሪመንት ከተጀመረ በኋላ በሰፊና መሰረታዊ በሆነ መልክ ክልሎች ተዋቅሯል። የራሳቸውን አሰራር ሰርቷል። ብዙ መልኩ ለውጥ መጥቷል። እዚህ ላይ ምንም እንትን ማለት አያስፈልግም። ነገር ግን በቂ አይደለም የሚሉ ድምጾች ግን ነበሩ። ራሳችን እየተዳደረን አይደለም፣ ተላላኪዎች ናቸው፣ ወለክተኞች ናቸው፣ ራሳችን ድምጽ አልመጣም የሚል ሰፊ መሰረት ያለው የህዝብ ጥያቄዎች ነበሩ ማለት ነው። ስለዚህ ተሸርፎ የቀረ ነገር አለ ማለት ነው። ማለት ቢያንስ በህዝቡ በሚያነሳው ነገሮች። ሌላኛው ሁሉ ጊዜ ደግሞ መርሳት የሌለብን በእንደኛ አይነት ሀገር የመልካም አስተዳደር ጥያቄዎች በፖለቲካ መልኩ ይመጣሉ። በብሔር መልክ፣ በሃይማኖት መልክ፣ በኢኮኖሚ መልክ ሊመጡ ይችላሉ። ስለዚህ በኢትዮጵያ ውስጥ ያለው የቢሮክራሲና የመንግስት አገልግሎት አሰጣጥ እንደውም ደግሞ አንዳንድ የመልካም አስተዳደር ችግሮች የፖለቲካ መልክ ይዘው መጡ ማለት ነው። ስለዚህ የተከማቸ የረጅም ጊዜ ጥያቄ ነበር። ሌላ ጊዜ ወጣ በራሳቸው ቋንቋ በስብሰናል የህዝብ ጥያቄ እየመለስን አይደለም የሚል ነው። ይሄ የተከማቸ የቆየና የኢህአዴግን የረጅም ጊዜ ድካም በቃ ዴሊቨር አለማድረጉ ነው የሚያሳየው ማለት ነው። ይሄ ራሳቸው ያመኑትና ለለውጡ እየሰጡበት ነገር ነው የኢህአዴግ ባጠቃላይ ማለት ነው። እንደ ገፊ ምክንያቶቹ ግን የምናያቸው በ2014 ጀምሮ በተለይ በፈረንጆቹ ማለት ነው በፈረንጆቹ በ2006 አካባቢ ማለት ነው በእኛ አቆጣጠር 2006 እና 2007 አካባቢ የመጣው ደግሞ ይሄ በቃ ይሄ እነዚህ ነገሮች እንትን አገኙ ድንጋይ አገኙ የሚወረውሩት ድንጋይ። ለምሳሌ የአዲስ አበባ አዲሱ ማስተር ፕላን የነበረው አንዱ ነበረ። ሌላኛው አንድ ነገር ላንሳለ እስቲ ምናልባት አንዳንድ ወገኖች ምንድነው የሚሉት 2010 ላይ የተካሄደው ለውጥ መለስ ቢኖር ላይኖር ይችላል የሚሉ አሉ። ተስማማለ በዚህ ጉዳይ ላይ? እንደዛ ማሰብ አልፈልግ። አይ አለማሰብ አለመፈልግ ሳይሆን ዳይናሚክስ ነው። ብዙ ነገር ለርነር ያደርግ ይችላል። እሺ መለስ ፌል ያደርጋቸው ነገሮች እና ማስት ሊያስተካክላቸው እሱ። ስለዚህ እሱም ቢኖር ለውጡ የመሆን እድሉ ሰፊ ነው። አዎ። ሌላ እንዲሁ አጭር ነገር ላንሳለ በተለይ አቶ በረከት ኢህአዲግ ጥያቄ ትውልድ ስለፈጠረ ነው 2010 እና ከዛም በፊት የነበሩ ጥያቄዎች ፈተናዎች የገጠሙን ጥያቄ ትውልድ ፈጥረን ጥያቄውን አልመለስንም የሚል ነገር ያነሳሉ እና ራሱ የ2010 ለውጥ መንስኤ ኢህአዲግ ራሱ ነው ማለት እንችላለን። በተለይ እነሱ ከሚሉት አንፃር እውነት ነው ማለት አሁን በሰፊ ማዕቀፍ ውስጥ በሲስተም ቲንኪንግ በሰፊ ማዕቀፍ ውስጥ ስንመለከት ኢህአዲግ እኮ ስልጣኑን ራሱ ሰጠ ማለት ተሸነፈ እኮ በራሱ ውሳኔ እኮ በራሱ እኮ ሰጠ እኮ እያየ እኮ ወሰነ። ያ ነገር ባይሆን ኖሮና ሙሉ በሙሉ ወታደራዊ ያረጋለው ቢል ይሄ ለውጥ አይመጣም። በነገር ላይ አይመጣም ማለት ኢህአዲግ በእያንዳንዱ እንትን ውስጥ ማለት ራሱ ላይ አልሰራ ማለት አትችልም። እኔ እርግጠኛ ነኝ ኢህአዲግ ስልጣን ላይ ረጅም ጊዜ መቆየት እንደሚፈልግ ራሳቸውም ተናግሯል። ኧረ የ45 ዓመት እቅድ ሲያወጡ ነበረ። ለዛ የሚበቃ ስራ ግን ሰርቷል ብዬ አላስብም። እንደ ድካም እንደ ሰው ልጆች ስብስብ ነው ማየው። ኢህአዲግ ኮንትሪቢዩት አላደረገም ብዬ አላስብም። በሽበረከት ያላሱት ነገር ትክክል ሊሆን ይችላል በብዙ መልኩ ማለት ነው። መጥፎ ነው ማለት ግን አይደለም የመጣው ለውጥ። አዎ
መምራት ችለው ጥሩ ሌላ ከዚሁ ጋር የተያያዙ በተለይ ደግሞ እነዚህ የዘርፉ ምሁራን የሚያነሱት አንድ ነገር ዜጎች ብዙውን ጊዜ ስለተጨቆኑ ብቻ አይደለም ጥያቄ የሚያነሱት ከጭቆናው መውጣት እንደሚችሉ ተስፋ ሲኖራቸው ነው የሚልም አንድ ነገር የሚነሳላል ለማንኛውም እኔ ማንሳት የፈለኩት ምንድነው ቀደም እናንተ ያነሳችሁት ነገር አለ ለምሳሌ 2016 ላይ የመሬት ላራሹ ጥያቄ ከሞላ ጉደል በተወሰነ መጠን ተመልሷል ብላችኋል እኔም እጋራለሁኝ 1983ም እንደዛው መልስ አግኝቷል የሰልፍ ሩል ወይንም ደግሞ ራስን በራስ ማስተዳደር ብላችኋል ግን 2010 ላይ መንግስትን ለመጣል የተነሳው የህብረተሰብ ክፍል እነዚህን ጥያቄዎች ያነሳው ነው ራሱ መልስ አግኝቷል የሚባል ለምሳሌ ከዛ በፊት ያላመጸው በአጼው ጊዜ ያላመጸው የህብረተሰብ ክፍል ወይንም ደግሞ ወካይ የሚባለው የህብረተሰብ ክፍል እነዚህ ሁሉ ከተመለሱለት በኋላ 2010 ላይ አመጽዋል ማለት ወል አጼ ላይ ያላመጸ ሁሉም አመጽዋል ብላችሁ ነው በአብዛኛው አጼ ላይ አመጽው የተካሄደው የከተማው አጼ ነገሱት አሁን አጼ ላይ ሁሉም አመጽው ነው ይጣላል አጼ ተነቅለው ለማንኛውም የ1966ቱ ለውጥ ካየን በአብዛኛው የተማሪው እንቅስቃሴ ነው እዛ የተማሪው እንቅስቃሴ ውስጥ ደግሞ በስፋት የተሳተፈው የባላባቱ ወይንም ደግሞ የፊውዳሉ ልጆች ናቸው የሚባል አለ አርሶ አደሩ እንደ 2010 በስፋት ተሳትፎበታል እንዴ በርግጥ የጎጃም ገበሬ እና የባሌ ጎጃም እሱ ይገባኛል ለምሳሌ ስለዚህ አንተ ሁሉም ተሳትፎበታል በሚለው ነው መጣ ሁሉም ተሳትፎበታል የቀረ የህብረተሰብ ክፍል የለም እንደዛ ነው ማለት ጥሩ ስለዚህ ገፊ ምክንያቶቹን አንተ ባስቀመጥከው መልኩ እንውሰድና ለሚ እዚህ ነገር ላይ የምትጨምረው ነገር እሱ ላይ ማለት የፈለኩት በነገራችን ላይ 1966 1983 እና 2010ን ስናስብ አንድ ትልቅ ነገር እናስባለን 1966 እንደመጣ ኦልሞስት አንድ ጀነሬሽን የሚባል ሩሊንግ ክላሱ ጠፋ አይደለ አዲሱ የመጣው ስርዓት ያንን ያለምንም ጥያቄ ነው አይደለ የጨፈጨፋቸው የረሻናቸው እኔ እሱ እንደዛ አይነት ነገር አሁን 2010 ላይ አልተደረገ ልዩነቱ ምንድነው ምለውን ለማሳት ፈልጌ ሁሉም በጉልበት ነው የመጡት የሚያመሳስላቸው ቀደም አንድ ያነሳው ነገር አለ አንድ ጊዜ ጥያቄ ተመለሰ ማለት for granted ለረጅም ጊዜ ቆያል ማለት ፕሮግረስ ማድረግ አለ ጥያቄው ራሱ መሻሻል አለበት ማን ነው መልሱ ራሱ አፕዴት መደረግ አለበት ኤኒዌይስ 1966 ላይ አዲሱ የደርግ ስርዓት ሲመጣ ከዛ ፊት የነበረው ሩሊንግ ክላስ ምንም ሳይጠይቃቸው ራሸናቸው 2013 የዚህ ላይ ግን ሌላ አስተሳሰብ ስላለ ነው ለሚ ምንድነው የሚሉት ይሄ በተለይ ከነጭና ከቀይ ሽብር ጋር ተያይዞ ከቀይ ሽብር በፊት ነጭ ሽብር ነበረ መግደል የጀመሩት እነሱ ናቸው የሚሉአሉ በተለይ ደግሞ እዚህ ላይ ሲያነሱ የነበሩት የደርግ አባላት ብቻም ሳይሆን የሚኤስኑ ሰዎችም ይላሉ ስለዚህ ምንም ሳያነሱ የሚሉት የደርግ ላይ ለማለት ነው ኢሃፓዎች በተለይ 66ቱ ሰዎች አንድ ላይ አሃ የመጀመሪያው ነው አዎ 66 ሰው አንደኛ ግን እነሱ ለምን ተገደሉ ብሎ ያመጸሰው እኮ ያለ አይመስልኝ የለም ማለት ልዩነቱ ምንድነው ማለት ነው እኔ ለምን አላመጸሰው ምን ያመስከረ ስለዚህ ምንድነው ማለት የፈለከው አሁን እዛ ውስጥ የነበሩ ሰዎች ትራንዚሽኑ አልተገደሉም ስሙዝ ነው ያሁኑ ላይ እኮ ጥያቄ ያስቸገሩ ሰዎች ናቸው ራሱ ወደ እስር ቤት የገቡት እንጂ እነዛ አላስቸገሩም እንዴ ደግሞ ሰዓት ውስጥ ነበራችሁ በሚሉ አይደለም እሺ እርምጃው ተሰደው ክሊር መሆን ያለበት የቀድሞ ስርዓት ተሳታፊ አክቹሊ ግማሹ የቀድሞ ስርዓት ተሳታፊም ስለሆነ ሊሆን ይችላል ግን የቀድሞ ስርዓት ተሳታፊ ናቸው ተብሎ አታካል ተደረጉ አልታሰሩም እና ከዛ በኋላ ለለውጡ እንቅፋት ሲሆኑ ነው የታሰሩት የደረሰባቸው ነገር የደረሰባቸው ደርግም እንደዛ ደርግ እንደመጣ በአጠቃላይ ማን ነው ያድግ እንደመጣ ደርግ ውስጥ የነበሩትን ሰዎች በምንም መልኩ ትሬት ማድረግ አልፈለገም አይደለ ስለዚህ በዚህ አንጻር ስናይ የ2010ሩ በተወሰነ መልኩ ስሙዝ ትራንዚሽን ነው ማለት እንችላለን ማለት ኢሊትን ከማጥፋት የቀድሞውን ኢሊት ከማጥፋት አንጻር ለማለት እሱ መጀመር ፈልጌ ነው ግን ወደ ገፊ ምክንያት 2010 እዚቹ ላይ ማንሳት ካልቀረ በርግጥ አንተም እንዳልከው ጠቅላይ ሚኒስትሩ እንዲሁም በይቅርታ በፍቅር ተደምረን በይቅርታ እንሻገር አዎ ኢንቴንሽናቸው በጣም ግልጽ ነው
እንቴንሽናቸው በጣም ግልጽ ነው። ሁሉ ነገር ከእንቴንሽን ነው የሚነሳ። እኔ እኮ ችግር አለበት አላልኩኝም። ልክ ነው የ2010ው ለውጥ እኔም የምረዳው እንዳንተው ነው አመለካከቴ። ግን ከዛ በኋላ ለውጡን ፈተና የገጠመው ምናልባት ለውጡ መጀመሪያ ላይ ስሙዝ መሆኑ ነው ወይስ እንዴት ነው? በኋላ ስለ ለውጥ አስተላልፈው። እሺ። አሁን ይሄ 2010 ላይ የመጣው ለውጥ እንዲመጣ ያደረጉት ነገሮች ምንድናቸው ምለው ላይ ጋፊ ምክንያቶቹ ላይ ማለት ነው። ጥሩ ጥሩ። ቀደም እንዳልነው ነው የመሬት ላራሹ ጥያቄ ሲመለስ የብሔር ብሔረሰቦች ጥያቄ ሲመለስ እነዚህ ጥያቄዎች ሲመለሱ የመጨረሻዎቹ ናቸው ማለት አይደለም። አንድ ጥያቄ ሲመለስ ሌላ ጥያቄ ይወልዳል። ቀደም አቶ በረከት ጠያቂ ትውልድ ስላፈራ ነው ጠያቂ ትውልድ ላፈራ ነው እንዴ ማለት ግድ እኮ ነው። ሶስት ወይ አራት ዩኒቨርሲቲዎች ነበሩ በልማትም ይሁን በሌላ 40 ምናምን ዩኒቨርሲቲዎች ደረሱ። ከዚህ ዩኒቨርሲቲዎች ተማሪዎች ተመርቆ ይወጣሉ። እነዚህ ተማሪዎች ጠያቂ እንደሚሆኑ ቆይ ጥሩ ጥሩ ማለት አይ ቲንክ ክሬዲት መስጠት ያለብን ቦታም እየሰጠን ለመሄድ እንዲመቸን ጠያቂ ትውልድ አለ መፍጠር ልማት ለምሳሌ አንተ እንዳልከው ዩኒቨርሲቲዎቹን አንድ ብቻ ነበር አይደል ደርግ አንድ ወይንም አይ ቲንክ በዩኒቨርሲቲ ደረጃ የነበሩት እኔ ማስተውሰው ሀሮማያ ዩኒቨርሲቲና አዲስ አበባ ዩኒቨርሲቲ ናቸው። ሌሎቹ ደግሞ ከሱ ጋር ኮሌጅ ኤኒዌይ እሱ እንዳለ ሆኖ እነዛም ባያስፋፉስ ኖሮ ምንድነው ይሄ በሌላው መልኩ ለውጥን በነገራችን ላይ ለውጥን ይገፋሉ ከሚባሉት አንደኛው ራሱ የሞደርናይዜሽን ከሚባለው ጋር ተያይዘው ለምሳሌ የከተማነት በጣም መስፋፋት የትምህርት ቤቶችና ዩኒቨርሲቲዎች በጣም መስፋፋት የማስ ሚዲያ መስፋፋት ለለውጥ እንደ ገፊ ምክንያት ይቆጠራሉ። አንተም አሁን ምንድነው ወይንም አንተም ሌላም በተለይ እዛ ውስጥ የተሳተፉ ሰዎች እንደሚሉት ጠያቂ ትውልድ ፈጠረን ሲሉ እኔም የሚገባኝ ምንድነው ሶሳይቲውን ትራንስፎርም አድርገናል የሚል ነው። ሌላው ምንድነው ሶሳይቲውን ትራንስፎርም እኮ ባታረገው ወይንም ዩ نو አቅም በማነስ በሌላ መልኩ ደግሞ ፍላጎት ስላጣ ለውጡ መገደብ ይቻላል የሚለው እንደገና ሌላ አከራካሪ ነገር ሆኖ ብቻ አንተ ምንድነው ያልከው ላያመጣ ነው ወይ የሚለው ነገር እኮ እንዴት ሱስተት እኮ አይደለም ዩኒቨርሲቲዎች መስፋፋታቸው ስተት አይደለም። አገራችን ላይ ዩኒቨርሲቲ መስፋፋትም ራሱ ምርጫ አለ ማለት ምርጫ አይደለም እሱ ላይ ማውራት እንችላለን። ምክንያቱም የህዝብ ቁጥር ድሮ የነበረው 50 ሚሊዮን 40 ሚሊዮን አሁን ላይ 100 ሚሊዮን ነው። ስለዚህ ይሄንን ለዚህ ህዝብ ሰርቪስ ዴሊቨሪ የሚያደርግ ኢንስቲትዩሽን መገንባት አለበት። ዩኒቨርሲቲ መገንባት ግን ስለተላለፈ ግን ከዩኒቨርሲቲ የሚወጣ ተማሪ ጠያቂ እንደሚሆን ማሰብ ግድ ነው። ለዛም የሚሆን ኢንቫይሮንመንት ማዘጋጀት ግድ ነው። እኔ ኢህአዴግ እዛ ላይ ነው ፌል ያደረገው ነው። ይሄንን ወደ ኃይለ ስላሴ ወይ ደግሞ ወደ ፊውዳል ሲስተም ለማለሳችሁና አንድ ኤግዛምፕል ኃይለ ስላሴ ተማሪዎችን ወጣቶችን መልምለው ወደ ውጭ ስልክ ነበር ያስራል ለማስተማር። ያን የነበሩ ሞር የተማሩ ሰዎች እነዚህ ተማሪዎች ተምሮ ሲመጡ ሲመለሱ የነበሩበትን ስርዓት ሙሉ በሙሉ ላይቀበሉ ስለሚችል ተዘጋጅተን እንጠብቅ ያሉ ሰዎች እኮ ነበሩ አማካሪዎች የንጉሱ አማካሪዎች። ንጉሱ ግን ብዙም ትኩረት አልሰጡበትም። በኋላ ግን ተማሪዎቹ መጡና ቢያንስ ኮንስቲቱሽናል ሞናርኪ ይኖራል አሉ አይደለ ማለት ያ ምን ማለት ነው ጥሎት የሄዱትን ስርዓት ኮምፎርታብሊ መቀበል አልፈለጉ ለውጥ ፈለጉ ማለት ነው። ዘ ሴም ቲንግ ከአርባ ምናምን ዩኒቨርሲቲ ተመርቆ የሚወጣ በሶሻል ሚዲያ የሚታገዝ ወል ኢንፎርምድ የሆነ ትውልድ ምንድን ነው የሚፈልገው እንዴት ነው ሃንድል ማድረግ የሚችለው ምለውን ማሰብ ነው ያለበት የሚለውን ነው እንጂ እንትኑ ኤኒዌይስ እሱ አሁንም ዋና ጉዳያችን እሱ አይደለም። እኔ ያልጨረስኩም አንተ ስላነሳው እሱን አነሳ ገባይ ዋና ጉዳዮቹ ምንድናቸው? ዋና ጉዳይ አንደኛ የሰላምና መረጋጋት ትልቁ እንትን ሰላምና መረጋጋት አመጣው ይላል እንጂ ኢህአዴግ አንዱ ጥያቄ ሆኗል ብዬ ማስበው ነው። ህዝባዊና ሌጂቲሜት የሆኑ የሰላም አፓራተስ ሰላም ኢንስቲትዩሽኖችን ገንብቷል ብዬ አላስብም። በጣም ጫቋኞች ነበሩ። ለምሳሌ የደህንነት መስሪያ ቤቱን ማስተዋስ እንችላለን። ኢትዮጵያ ውስጥ በኢህአዴግ ጊዜ የደህንነት መስሪያ ቤቱ እንዴት ነው የሚታየው? ማለት እንደ ህዝብ ደህንነት እኮ አይደለም የሚታየው፣ እንደ ኦልሞስት ጠላት ነገር የሆነ የሚያፍን ሰዎች በስጋት እንዲኖሩ የሚያደርግ ነበር። መከላከያ ፖሊስ ምናምን እነዚህ ህዝቡ ጠባቂዎች ናቸው፣ ህግ እና ደንብ የሚያስከብሩ ናቸው ከሚል ይልቅ ወደ ስጋት በስጋት እንት ምን ለማለት ፈልጌ ነው ሌጂቲሜት የሆኑ ኢንስቲትዩሽኖችም አልገነባ። ስለዚህ ፒስ እና ሴኩሪቲን ይሄ በፐብሊክ ዊሊንግ ሳይሆን በአፈና ነው እንትን ያደረገው። ስለዚህ እሱ ቀስ በቀስ እያበጠ መጥቶ ይህንን ጭቆና ይህንን አፈና ስርዓት ለምን
አልጥለውም የሚል እንድነሳ አደረገ ማለት ነው። ሁለተኛው የልማት ጉዳይ ነው። ቀድሞ ማስቻለው ልማት ከፖሊሲ ይጀምራል ማለት የት አከባቢ ምን አይነት ፖሊሲ ቢጠቀም ነው ለውጥ ማመጣው ምለው ጥያቄ ማሰብ አለበት አይሐድግ። እኔ ሙሉ በሙሉ ማለት ይቻላል በተወሰኑ ኤሪያዎች ላይ ጥሩ ለውጦች መጥቷል፣ ግን መከራከር ምን ይችላል። ለምሳሌ 20 ምናምን አመት ስንዴ ከውጭ ሲያስገባ ነበር አይደል ይሐድግ። አሁን ይሄ በቀላሉ መመለስ የሚችል ነው። ኢትዮጵያ ውስጥ የስንዴ መሬት በጣም ሰፊ ነው። ስንዴን ማምረት እንችላለን። ለምንድን ነው ኢትዮጵያ ለ20 ምናምን አመታት ስንዴ ከውጭ የምታስገባው ምለውን አልተመለሰ። ስለዚህ የኢኮኖሚ ጥያቄ ከፖሊሲ ጀምሮ ከአስተሳሰቡ ራሱ ጀምሮ ከኢንቫይሮንመንት እና አካባቢ ፍሬንድሊ ከመሆን ጀምሮ ስተት ነበራቸው ብዬ ነው ማስበው። ከዛ ውጪ ደግሞ የዲስትሪቢዩሽን ጉዳይ እስቲ ይሄ የፍትሃዊነት ጉዳይ ጥቂት ግሩፖች ባለሀብት በጣም እየናጠጡ ሰፊው ህዝብ ግን ደሃ የሆነበት ነበር። በዛ ላይ ደግሞ ዝርፊያዎች ነበሩ፣ ኮራፕሽን ነበር። ምን ነበር እነዚህ ነገሮች ምን ያደረጉ ማለት ነው? ስርዓቱ ሰልፍ ሩልን አመጣው ይበል እንጂ ሰልፍ ሩልን አምጥቶ ሲያበቃ ያ ሰልፍ ሩል ራሱን ሰስቴን እንዲያደርግ ራሱን እንዲመግብ ራሱን እንዲችል ሌሎች ተጨማሪ ቅመሞችን አልጨመረበትም። እዛው ዘርግቶ ራሳቸው ተባረል። ፖለቲካን በፖለቲካው ደግሞ ራሴን በራሴ አስተዳድራለሁ እያስተዳደርኩ ነው ብሎ የሚያስብ በጣም ጥቂት አካባቢ ወይ ደግሞ ክልል ነበር ወይ ደግሞ አልነበረም። ሌሎቹ በመግዚት ነው እየተዳደርካለሁ። ይሄንን በመምለክ መግለጽ እንችላለን። ሩሊንግ ክላሱ በጣም ጠባብ ነው። ሰፋ ማድረግ አልተቻለም። ከሆነ ቦታ የመጣ ኤትኒክ ግሩፕ ወይ ብሔር መላ ኢትዮጵያን እያስተዳደረ ነው የሚል ፊሊንግ ነበር። ስለዚህ እንደ ጭቆና ነው ሰው ሲያስብ ነበረው። ይሄንን አንድ ቀን ፈንግለን ራሳችንን በራሳችን እናስተዳድር። የክልል ፕሬዝዳንቶች እንደ ተላላኪ ነው የሚቆጠሩት። ዶክተር ደረጀ ቅድም እንዳለው ይሄ ከየት የመነጨ ነው ማለት ዶክተር መንግስቱ እንዳለው ቅድም ካስተሳሰብ ነው ብለናል አይደለ? ሰዎች ኮምፎርታብሊ ራስን እያስተዳደርኩ ነው ብሎ ማሰብ አለበት። አትሊስት ከናሬቲቭ ደረጃ ሰምበዲ ነው ከሌላ ቦታ መጥቶ እያስተዳደረኝ ያለው ምለው የሰልፍ ሩሉን ጉዳይ ጥያቄ ውስጥ የከተተው ነገር ነበረ ማለት ነው። በአጠቃላይ ስናየው ኢህአዲግ ራሱ ያመጣቸውን ጥሩ ጥሩ ነገሮችን ራሱ ትሪት አድርገው ትንሽ ፕሮግረስ እንዲያደርጉ ማድረግ አልቻለም። ጀመራቸው፣ በጀመሩበት እዛው እንዲቀጭጩ ነው ያደረገው። ቀስ በቀስ ወደ ባህል አካባቢ ስርዓቱ በሙስና ተውጦ ነበር። ራሱ የመንግስት አመራሮች ከፍተኛ አመራሮች አንድ እጃችን ታስሮ በአንድ እጃችን ነው እየሰራን ያለነው የእናንተ ሌቦችና የኛ ሌቦች አሉ እስከ ማለት ድረስ ማለት ነው። ይሄ ማለት ሲስተሚክ የሆነ ስርዓታዊ የሆነ ሌብነት ኮራፕሽን ነበር ማለት ነው። የኛ ሌባ ካለ አንድ መንግስት የመንግስት አካል ስርዓታዊ ኮራፕሽኑ ሙስናው እስከ ስርዓቱ ድረስ ደርሷል ማለት ነው። ስለዚህ አንዱ ፋክተር እሱ ነው። በሌላው መልኩ ደግሞ የስራ ፈጥረናል። አሁን ለምሳሌ ልማትን አምጥተናል የሚል ነገር አለ፣ መንገድ ገንብተናል ምናምን የሚል ነገር አለ አይደለ? ግን እነዚህ ምን ያህል አሳታፊ ናቸው ማለት ከሚጠበቀው አንጻር አሳታፊ ናቸው ወይ ብለን ብናይ እኔ አይደለም ነው የምለው። አዲስ አበባ ውስጥ ለምሳሌ ብዙ ቦታ ኮብልስቶን አለ። የክልል ከተሞች ላይ ስንት ቦታ ነው ያለ? በጣም መጨረሻ ላይ ነው የተጀመረው። በነገራችን ላይ ዳታው ካላችሁ አዲስ አበባ ውስጥ ብዙ ነበረ። ይህንኑ ሌላ ቦታ ሮቤ ላይ ባህር ዳር ላይ ምናምን ላይ ማድረግ ይቻል ነበር። አሳታፊ አልነበረም። መሰረቱ በጣም ጠባብ ነው የምለው ነው። ስለዚህ ሲጠቃለል የሰላምና ጸጥታ ጨቋኝ መሆን፣ የኢኮኖሚ ጉዳይ ፍትሃዊ አለመሆን፣ የፖለቲካ ማርጂናላይዜሽን ማን ነው ማርጂናላይዝድ ሆነ? ቅድም እንዳልኩት ከምን አንግል ለምሳሌ ከጾታ አንጻር፣ ከብሔር አንጻር፣ ከሃይማኖት አንጻር ነው ወይስ የትኛው ነው እዚህ ማርጂናላይዜሽን? እኔ ከብሔር አንጻር ሩሊንግ ክላሱ በአንድ ብሔር የበላይነት ነው ስር ነበር ብዬ ነው የማስበው። ይሄ ፕራክቲካሊም በፐርሰፕሽንም ደረጃ ነው። ፕራክቲካሊ እንደምባለው ለእያንዳንዱ ክልል ከሆነ ቦታ ሞግዚት ፕሬዚዳንት አለ ከፕሬዚዳንቱ በተጨማሪ። እነሱ ግን አይ ቲንክ ከ1993 በፊት ነው በተለይ የህወሓት መሰንጠቅ ከመጣ በኋላ እንደዚህ አይነት ነገሮች ጎልቶ አይታዩም አይደል? ባይታዩም በፐርሰፕሽን ደረጃ አለ፣ በናሬቲቭ ደረጃ አለ። እንዳልኩ አይ ፕራክቲካሊ ሚሉም ለማለት ሳይሆን ቢያንስ እነዚህ ስማቸውን የጠራናቸው ሰዎች የነበሩት ከዛ በፊት ከ1993 በፊት ነው እንጂ ከዛ በኋላ በሌላ መልኩ ሊሆን ይችላል። አሁን አንተ የምትለይ ነገር የሆነው ጥሩ እሱ እንዳልሆነ ሌላው አንድ ሁለት ነገር ላንሳልህና ቅድም ለመንግ ያነሳሁት አንድ ነገር አለ። የ2010ሩ ለውጥ መለስ ቢኖር የሚሉና በሌላ መልኩ ደግሞ ሶሻል ሚዲያ ባይኖር
من ينور نبر ويميلون نقدر إنه بتاع بشر أرجع تانا ساون ناقة زان نالفال ملص ولتشي أردت لاي باي موت نورو إيه لو تنش لزجاجي تلا على الملك مكمل يعني مالتي ولتشي عسر لاي لاي ما تعيش تلا على الملك مكمل مكانهم ملص ولتشي أسران بفرنجوتش ولتشي صوص تكابي يا عرب سبرينغو ننتن بتوصل الملكو مالف شلون نبر مالتي إيه نن أعتقد بزوس هوج اسمه مو بطل يا عرب سبرينغو بدأم غرابي تاچين نو باقي يهون يمكن أتوش نبر وتو بياست عرب سبرينغو نمي مثلاً كان عند الناسو جيني هني يتوصلوا رم جاوج تللي كرم تاع رم جاوج بتوصل الملكو لو تونا عند زجاجي عدلكو على رلا يا سل لمسالي يا باي قد ما جمر بعد كله ميجا مبالو بروجكت وش ما جمر النا يا حزبو مثلاً يود أتو أتنشين ودزا شيفت نديارك ولا أسرتنا ترى سبعة ما كباب إن دزاينك نجار غراند يهونة ترونا غرانا سالي لما تعبت نبرة بند بكل أنت على كونا غرال لا ملص لو تون مثلاً عرب سبرينغ مانج ما درج مكرر باتشوني تا وشال يعني أنت كتلون دايما تام عندما أسرت إنزين أنا سبعة لايكو ملص فتنا قد موت نبرة بوقت تزجي لك هونة من البطن تجنا الدرس كم هنا بوقتو بتأم بتأتي ميكوت أروغازيت أوش نبر ودي سوالي من الباتم كاسر بتهاتيونو نزان غازيت أوش مكوت أتر أكثوت نويزك غاتيو جن هلتشي أسرنا هلتشي أسرة كبابي لاي ليلا بوم يا درجة من البات أبزانيو أجر لاي هلت عرب سبرينغن يامت أو نجر راسو يزيه سوشيال ميديا كسرت نبر سلازي ملسي أنا نجر أسرت إنزين أنا سبات مانجين دار درجو زكتونو مانجين ميا رجو ويسب ملكونو لياقو يو يميشلو يميلو نقدر لما نساعدنا. يا China فلقة مكتلة يا أصلي. مالت سوشيال ميديا بتعمل كده. كده ميانا سانو نو داي. هون يا سوشيال يا ميديا ميوني سوشيال ميديا قد داي. بعندك زي متمل سؤال لنا. بعندك زي متقطع ترو ما لنا. سرعة هي زر الجام هي ده لبر لنا. مالت ليلوم ليلكم هكذا وتشوست كونس إن فنيو تشال. إكستريميست من لا تشالو. جن ليجون نتو من دنون. and إهين دي إس إن فني النتنتن. የሚያስተምሩ ኢንስቲትዩሽኖች በስፋት አሉ። እዛ ላይ ትኩረት ተሰጣል። እኛ ሀገር አይሰለም አይሰጠንም። ሞኒተሪንግ ደግሞ ሞኒተሪንግ በደንብ ይደረጋል። እኛ ሀገር ጥፋት ካጠፋ በኋላ አይደለም ሚዲያ የምንይዘው እንጂ ተከታተለን እኮ ቀስ በቀስ ለምሳሌ ሰው እስኪሞት ድረስ ወይ በሆነ ሚዲያም ከና ሰው እስኪሞት ድረስ ንብረት እስኪጠፋ ድረስ የተያዘ ወይ የተከሰሰ ሚዲያ እኔ እዚህ ሀገር አላስተውስም። ለምሳሌ አንድ ኤግዛምፕል ልንገራችሁ። እስክንድር ነጋ የሚያሳትመው አንድ መጽሔት ነበር አንድ ጋዜጣ ነበር በፊት በወቅቱ ስለ ትግራይ ህዝብ የተጻፈ እንደ አርቲክል ታስተውሳላችሁ እሱ በጣም መጥፎ የሚባል ጽሑፍ ነበር ያነገራችን ላይ እስክንድር ሶስት ጋዜጦች ነበሩ በወቅቱ ሳታናው ምንዲክና አስኳል የሚል አለ አንደኛው ላይ ልክ እንደ አንተ እንዳልከው የተጻፈ ነገር አለ አይደል ለማለት ይፈልኩት እስክንድር ያንን ሲጀምር እስክንድርን በመቅጣት ለሌላው ማስተማር ማስተማሪያ ማድረግ ሲገባቸው ሰዎች ተመሳሳይ ነገር እንዲጽፉ ጋጣውት እንዲሆን ስርዓት አልባ እንዲሆኑ እስኪሆኑ ድረስ መጠበቃል አሁንም አለ እንትንም አለ ስለዚህ እነዚህን የሚቆጣጠር ተቋም ያለ መገንባት ችግር ነው ይሄ ብቻ ባጭሩ ማዘግየት ይችላል የሚለውን አሁን ግን ፌስቡክን በተጠሩ ስለዚህ አሁን አጠራርገ ገፊ ምክንያቶቹን ዘርዝርልን 1 2 3 ብለህ ኢኮኖሚያዊ ብለህልናል እና ትሪገሪንግ ፋክተር የሚሉትንም ለምን አሁን በጣም ተደጋግሞ የሚነሱ ነገሮች አሉ። ለምሳሌ ማስተር ፕላኑን ማንንም አላነሳም። በተለይ አመጹ እንግዲህ የመጣው ከዛ ጋር ተያይዞ ነው አይደል? አይ ቲንክ እነሱ ትሪገሪንግ እሺ እንዴት ነው እነዚህ ነገሮች? ቀድም ያነሳቸውን ዝርዝር ነገሮች አይቻለሁ። ማስተር ፕላኑ ራሱ ከየት ይነሳል መሰለ? ማስተር ፕላኑ ራሱ አሁን ለምሳሌ ማስተር ፕላኑን አሁን ቢሆን አሁን ማለት የሆነ አካል ነው እየገዛን ያለ ነው የሆነ አካል ነው ማለት ስለዚህ ከሰልፍ ሩል ጋር ነው የሚገናኘው ነው እንትናው ጥሩ አይ ቲንክ ይበቃናል እዚህ ነገሮች ላይ ወደ ቀጣዩ እንሄዳለን ቀጣዩ ነገር እንግዲህ አሁን ሁላችንም እንደምንስማማው 2010 ላይ ለውጥ ብቻም ሳይሆን ያ ለውጥ የሥራ ለውጥም ነው የሚል ነገር ላይ በተለይ መንጌ አንስተሃል አይ ቲንክ ለሚም ተስማማለ ምክንያቱም የሁለት በነገራችን ላይ ለውጥ ሳይሆን ነውጥ ነው የሚሉ ሰዎችም እንዳሉ መርሳት የለብንም ግን ቢያንስኛ እዚህ ያለ ነው እኔንም ጨምሮ 2010 ላይ ተካሄደው ለውጥ ብቻም ሳይሆን የሥራት ለውጥም አስከትሏል የሚሉ ነገር ላይ ተስማምተናል ይሄ ለውጥ እንዴት ነው የተመረው ምን ገጠመን አንዳንዱ የገጠሙን ነገሮች የግድ መሆን ነበረባቸው ወይ እነዚህ ስነማናቸው አጠቃላይ እስቲ እዚህ አካባቢ ላይ የምትለን ነገር ካለ ዶክተር መንግስቱ
አይ ቲንክ ስካውንም ድረስ ያወራናቸው ስለዚህ ለውጥም ብዙ ተብሏልና ለውጥ ነው ነውት ነው የሚለው ነገር እንደው ዝም ብሎ ለሁለት መከፈል ነው እንጂ ነውጥ ነው የሚሉት አሁን እዚህ ያሉ ስለማይመስለኝ እዛ ውስጥ እንድትገባ ማልፈልግም ከነሱ ጋር እንዳልኩት ሌላ ጊዜ ይሄንን ፕሮግራም እናመቻችና እሺ እኔ ቤዚካሊ ነውጥም ብትለው ብዙም ችግር የለብኝ ማለት መጥፎ ማለት አይደለም ማለት ነውጥ ማለት እኮ ነዘርሊ ክፉ አይደል እንድናወጥ ማለት መናወጥ ማለት እኮ ለውጥ ነው ለውጥ እኮ ብዙ መልክ ሊይዝ ይችላል አንዴ ይነጣል ወይ ይገፋሃል ወይ ይበትናል ብዙ ነገር አለው ማለት ነው ስለዚህ ብዙም ለውጥ አለው ይያላስብ እኔ ለውጥም ብትለው ነውጥም ብትለው የፈለገው ይሁን ግን ዋናው ነገር ምንድነው ይሄ ለውጥ በጣም ሶንግ ምን ማለታቸው ጥቂት ነገሮች እንደው ባለፉት 5 አመታት የነበረው ለውጥ እንዲመጣ የብዙ ኢትዮጵያውያን ጥያቄ ከሰሜን እስከ ደቡብ ከመራብ እስከ ምራብ ምስራቅ ድረስ ያሉ ኢትዮጵያ ህዝብ ጥያቄ ነው ብዬ ነው ማስበው ይሄንን ለውጥ ያመጣው ስለዚህ ይሄ ለውጥ ሲመጣ የመጣው ለውጥ ስለዚህ የህዝቡ መልስ ይጠብቅ ነበር ማለት ነው ህዝቡ መልሱን ይጠብቅ ነበር የኔ ነው ብሎ ነው የተቀበለው ከዛ በኋላ እንዴት ተመረ ምንድነው መሆን የነበረበት አንዳንዶቹ ነገሮች መከሰት ነበረባቸው ወይ ብትል normatively speaking ለምሳሌ ጦርነት ምትል መከሰት አልነበረበት ግን ማስቀረት ይችላል ነበር አይ ዶንት ኖ ለምሳሌ ብዙ ነገሮችን ውስጥ አልፈናል ማአት ነገር ኢትዮጵያ ምናልባት ያካሄድን ያለነው ለውጥ በብዙ መልኩ መሰረታዊ ነው እንደውም የሥርዓትን ብቻ ሳይሆን የሀገሪቷን ሁኔታ ሁሉ to the core እስከ ስር መሰረቷ ድረስ ያነቀነቀ ያለ ነገር ነው ይሄንን በሥርዓት ነው ማውራት ያለብን ወደም እንትን ያለበት ይሄ ሚሉ ሰዎች ስላሉ ነው እሺ እኔ ሚሉ ሰዎች አሉ ሚሉ ሰዎች መጨረሱን ትጨርሳለህ ፖይንትን ያዝልኝና ግን ምንድነው በትችት መልኩ የኢትዮጵያን መልክ ሪዲፋይን ለማድረግ እየተሰራ ነው የሚሉ ሰዎች አሉት። ይሄ ምንም አንተም እንዳልከው እኔ ብዙም ችግር ላይኖረው ይችላል። ግን ያ ነገር ኢትዮጵያን ለወደፊቱ አደጋ ውስጥ ይጥላታል ብለ ታስባለህ ወይስ በበጎ ነው የምታየው ለሚለው ነገር ለማየት ነው? አይ ከረጂምም የጠለቀ ነው ስላልክ እሺ ኢትዮጵያ ውስጥ የኢትዮጵያ መልክ ምንም ሆነ አለበት እንደዚህ necessarily የሆነ ነገርን መጫን ትክክል ነው ይያላስብ ለምሳሌ የምትፈልገው የኢትዮጵያ መልክ በማይፈልጉት ሰዎች ላይ በኃይል መጫን ትክክል አይደለም ኢትዮጵያ ህዝብ ለረጅም ጊዜም ሲቃወም የነበረው በብዙ ስርዓቶች ውስጥ ይሄንን ነገር ነው ነገር ግን አሁን እየተደረገ ያለው necessarily በተወሰነ ግሩፕ ብቻ ነው ይያላስብ ህዝባዊ መስራት ያላቸው የራሱ ለውጥ ያለው ነገር አለ ለምሳሌ ከመንግስት ቁጥጥር ውጪ የሆኑ የሶሻል ሚዲያ እንቅስቃሴ አለ የህዝቡ ንቃት አለ የህዝቡ ንቃት ደረጃ ደግሞ ለኢንፎርሜሽን ተጋልጦ ሊሆን ይችላል እንጂ አቶ በረከት ባነሱት መጠን ክሪቲካሊ አሳቢ ትውልድ ግን ሙሉ በሙሉ ተፈጥሯል ይሄ አላስብም እኔ ከአሳቢያን ከክሪቲካል በላይ የየትኛውም ሀገር ብዙ ጦረኛ ብዙ ሃይማኖተኛ ብዙ ከንፋይ ብዙ አይነት እንዲይዝም ብሎ ለለውጥ ለሆነ ነገር ለአመጽ የሚቀሰቀስ በብዙ መልኩ የኢኮኖሚ ችግር በብዙ መልኩ የማህበራዊ ቀውስ ምናምን ያለበት ለውጥ ነው ማለት ማህበረሰብ ነው ያለው ስለዚህ አንይን ማስበው እንደ ሙሉ ነገር ስናስብ አሁን እየተመረ ያለው ስርዓት የኢትዮጵያ ህዝብ ውጤት ነው ይሄ ነው ማስበው ከሰማይ አልወረደም ከመሬት አልበቀለም ኢንስቲትዩሽኖቻችን ቤተክርስቲያኖቻችን በፋሚሊዎቻችን የወለዱት የረጅም ጊዜ የመቶ አመታት የሺ አመታት የኢትዮጵያ ኢንስቲትዩሽን ሂስትሪ ሜሞሪ የወለዳቸው ነገሮች ናቸው ላጥበበው ወደ አሁን ወዳለው ስርዓት ማለት አስፈላጊም ናቸው ብለ ታምናለ ማለት ነው እኔ እንደዛ ማለት አልፈልግም ግን የተሻለ ነገር ማድረግ እንችላለን ብዬ ማስበው ነሰሰርሊ ሁሉን ነገር ተቆጣጥሮ በቃ በዚህ አይነት ነገር ነው መሄድ ያለበት የሚለው በጀነራሊ ማምንበት ነገር አለ የዜጎች ሰላምና ደህንነት በበቂ ሁኔታ መጠበቅ አለበት የመንግስት አስፈላጊ ነው ከዚህ አንፃር ስለሆነ ማለት ነው ሰላምና መረጋጋት መኖር አለበት ሰዎች ኮምፎርታብሊ ዜጋ ነኝ ብለው ማመን አለባቸው ሁለተኛ በሀገሪቱ ውስጥ የሚወጡ ህጎች ከፋፋይ መሆን የለባቸውም አግላይ መሆን የለባቸውም ጨቋኝ መሆን የለባቸውም ጎጂ መሆን የለባቸውም የሚመጡ ልማቶች የኢትዮጵያን ህዝብ መጥቀም አለባቸው ስለዚህ እነዚህን የሚደግፉ ለውጦችን በየትኛውም ስርዓት ውስጥ ደግፋለሁ ህዝባዊ መንግስትም እንዲመሰረት ማለት ነው በረጅም ጊዜ ሂደት ውስጥ ስለዚህ ይሄንን ለውጥ ስንመለከት አንፎርቹኔት የሆኑ ነገሮች መጥተዋል ፎርቹኔት የሆኑ ነገሮች መጥተዋል ለምሳሌ አሁን ግጭቶች በብዙ መልኩ በኢትዮጵያ ውስጥ በጣም ብዙ ግጭት ኢትዮጵያ ውስጥ ብዙ አር ምን ጦር መሳሪያ የተሸከመ የመንግስትም መንግስታዊ ያልሆነም
ማአት አለ ማአት ብዙ ብዙ መልኩ ሴኩሪቲ ስትራክቸሩ ሞኖፖሊ ኦቨር ቫለንስ የመንግስት ዋንኛ ተግባር የሆነው ይሄ አሁን ችግር ነው በጣም ችግር ነው ሁለተኛው ደግሞ በኢሃዲግ ውስጥ በተፈጠረ ለውጥ ከዛ በኋላም ለውጡ የተመረበትና በተወሰኑ ጂኦፖለቲካሊ ግሎባል ማርኬቱም ሀገር ውስጥም የትርክት ቅራኔ በመፈጠሩ አንፎርቹኔት የሆነው የሰሜኑ ሀገራችን ጦርነት የትግራይ ጦርነት ተከስቷል በኦሮሚያ ውስጥ ኢንሰርጀንሲ ላለፉት 4 ዓመታት ተደርጓል አሁንም እየተደረጉ ያሉ የህዝብ ጥያቄዎች የህዝብ ምሬቶች አሉ። ስለዚህ ለዚህ የዳረጉን ነገሮች ምንድነው ብለን እኔ ረጅም ትንታኔ የሚፈልግ ነው የሚመስለኝ ከፍረጃው ከፕሮፓጋንዳው ከዝም ብሎ ከአሁን እየተደረጉ ያሉ ነገሮች በተጨማሪ ትንተና ያስፈልጋል ብዬ ነው የማስበው። በስርዓት ለምሳሌ እኔን ከጠየቀኝ ከ2010 ሲመጣ የህዝብ ጥያቄ የህዝብ ቅቡልነት ነበር ይሄ ሰዓት ማለት ነው። በዛ ልክ ዛሬ ቅቡልነት አይደል ወይ አላምንም ቢያንስ ለጦርነት የሚያደርጉ ህዝቡ ተቃውሞ እና ምኖች አሉበት ማለት ነው። ስለዚህ ለጂትማሲ በተወሰነ መልኩ ቢቀንስ ደግሞ በብዙ መልኩ ማሲቭሊ ደግሞ የተመረጠ በተመሳሳይ መልኩ ደግሞ ተቃዋሚ ፖለቲካ ፓርቲዎች የመንግስትን የገዢው ፓርቲ ያህል አቀመም ልምድም ስርዓትም ስለሌላቸው በፖለቲካ ደግሞ ምርጫ ያሸነፈ ጦርነትን ደግሞ ብዙ መልኩ ማኔጅ ያደረገ ስርዓት ነው ያለው። ስለዚህ ላክ የሚያደርጋቸው ነገሮች ግን አያለሁ። ለምሳሌ ወጥ በሆነ ሁኔታ ለኢትዮጵያ ህዝብ ይሄን እሰጣለሁ በዚህ ጊዜ 2010 ላይ ማለት ነው ይሄን እንሰጣለሁ በዚህ ጊዜ ይሄን ደግሞ በዚህ ጊዜ መስጠት ስለማልችል ለዚህ ጊዜ ይደረልኝ እነዚህ ነገር ደግሞ መልስ የለኝም ምክክር ያስፈልጋል የሚሉ ነገሮች በፍሬምወርክ መተው መወራት ነበርባቸው። ያኔ በጣም ብዙ መልኩ ሲወራ የነበረው ይሄ መንግስት ፍሬምወርክ የለው ምናምን ያኔ ፍሬምወርክ የለው ወር ነው እንት ነበር ፍኖተ ካርታ የለው የሚሉት ይገባኛል። በፍኖተ ካርታ አጠቃላይ አስፈላጊነት እኔ አምናለሁ። አብዛኞቹ የፍኖተ ካርታ አቀንቃኝ የነበሩ ሰዎች ግን የራሳቸው ቀለም ያለው የራሳቸው ፖለቲካ አጀንዳ ያለው ፍኖተ ካርታ ነው የፈለጉት። ይሄ ሰዓት ደግሞ ፎርቹኔትሊ ኦር አንፎርቹኔትሊ ለየትኛው አልሰጠም ማለት በዚህ በሳይድ ያለው ለምሳሌ እንግዲህ የኢትዮጵያ ግን እዚህ ላይ መንገላ አቋርጥና ፍኖተ ካርታን በተመለከተ አንዳንድ እንደዚህ ሪፎርም ሲካሄድ ሁለት አይነት ያስቀምጣሉ ሞዴሎችን ማለት ነው። ምክንያቱም ፍኖተ ካርታን ከዘረጋ ያንን ፍኖተ ካርታ አንብቦ ሊቃወም ሞቢላይዝድ የሚደረግ የህብረተሰብ ክፍል ወይንም ደግሞ የተለያዩ ቡድኖች አሉ። ስለዚህ ምታስበው ለውጥ ከግብ ለማድረስ ያስቸግራል የሚሉ ሰዎች አሉ። በሌላ መልኩ ዱብዳ ጥለ ያንን ለውጥ ያካሂድ የምትፈልገው ለውጥ ማካሂድ ለዚህ ለምሳሌ ከማላት ቱርክ ነው የሚያስቀም ከማል ምንድነው የሚያደርገው አሚን ቱርክን ከዛ አንስቶ ከዚህ ከኢስተርን ፓርት ወይንም ደግሞ ከዛ ከበፊት ሂስትሪዋ ነጥሎ ወደዚህ ወደ ዌስተርን ወደ ኢሮፒያን ሲቪላይዜሽን ለማምጣት ነጣጥሎ ነው ሲከተል የነበረው። አሚን ፍኖተ ካርታን አለመዘርጋት በራሱ ኃጢያት ነው ወይ የሚለውን ነገር ለማንሳት ይሄን ለማለት ራሱ ሰሰርሊ ሞዴል ራሱ እኮ እንዲሁ ምንድነው የሚሉት አንዳንድ ሳይንቲስቶች ያጣመርክ ነው መሄድ ምክንያቱም ሞቢላይዝድ ይደረግ ለምሳሌ አንተ በራስ ወይንም ደግሞ የተወሰነ ሰርክን ምናካሄደው ለውጥ የተቀደሰ ነው ኢትዮጵያን ህዝብ ለወደፊቱ ይጣቀማታል ኢትዮጵያን ይጣቀማታል ብለ መታሰብ ከሆነ ለውጥ ውስጥ ደግሞ ሪፎርም ስታካሄድ ስታተስ ኮን አድቮኬት የሚያደርጉ አሉ በግራ እንደሄድ የሚፈልጉ ሰዎች አሉ ሞቢላይዝድ ሊሆኑብህ ይችላሉ ሊያደናቅፉብህ ይችላሉ። ስለዚህ እንደዛ እንዳይደናቀፍብህ ከፈለክ ፍኖተ ካርታን በራሱ መዘርጋት እና አለመዘርጋት እንዲሁ ዝም ብሎ ብቻ ያው እኔ ምላለሁ ግን ራሱ በራሱ ኢሳይንሳዊ አይደለም ፍኖተ ካርታን ራሱ ለራስ ሊኖር ይገባል እንጂ ውደት ያስፈልጋል። ለማንኛውም ይሄም እንዳልኩል ያከራክር ይችላል። አታቱርክ ለምሳሌ ከሃይማኖታዊ ስርዓት ሃይማኖታዊ ሆነው ማለት ስቴቱ ሪሊጂየስ አሚን ስቴት ሪሊጂን ነበረው ያንን ነገር ግን ነጥሎ ወደ ዌስተርን ለመውሰድ ሲያደርገ የነበረው ምንድነው በጣም ደብቆ ነው ሲጓዝ የነበረው ነው ግን ቫለንት ነበር። እኔ የኛ እንደዛ ነው ማለት ፈልጌ ሳይሆን ፍኖተ ካርታ ይሄን ብትለኝ አትችል ራሱ ሰውየው አሁንም እኮ ማለት ይፈልኩት አሁንም እኮ ኖ ነገርኝ ይገባል ማለት አይደለም ገባኝ መስማት አለብኝ። እኔ አሁንም እኮ የሆኑ ቡድኖች ወይንም ደግሞ የሆነ ሰው እኔ ፍኖተ ካርታ በጣም ክሊር የሆነ ሊኖረው ይችላል በተለይ አሁን ግራ የሚያጋቡ ነገሮች ሊኖሩም ላይኖሩም ይችላል። ዋናው መንሳት የፈለኩት ፖለቲካው ውስጥ የግድ ሁሉ ነገር ጽፈ በትነህ ብቻ ነው ወይ
እያስፈጸም ከመጥተደው አላልኩ ብቻ ቢያንስ አንደኛው በጣም አከራካሪ የነበረው ምንድነው አከራካሪ የነበረው ምንድነው ነው አንተ ጋር ብቻም ሳይሆን የህብረተሰብ የተለያየ የህብረተሰብ ክፍሎች ማከራ አንዳንዱ ፍኖታ ካርታ ሰጥቻለሁ ጽፌ የሚላለ ሌላው ፍኖታ ካርታ የለውም የሚላለ ለውጡን በተመለከተ አንደኛው በጣም አንኳር የሆነ ጥያቄ ራሱ ነበር በሌላ መልኩ ነው ማንሳት የፈለኩት ራሱ ለውጡን የሚመሩት የተወሰኑ ሰዎች ወይንም ደግሞ ሌላ ካለ እንጂ ሳይንሱ የግድ አይልም የሚለውን ነገር ለማንሳት ነው የፈለኩት ለማንኛውም ወደ አንተ እንመለስበት principles of ፍኖተ ካርታዎች መርሆቹ ምንድናቸው? ከገዥ ቡድን ጋርም ከሀገር ጋርም ከየትኛውም ጋርም ከግሎባል ማርኬቱ ከሪሌሽንሺፖችም ሲታይ መርሆቹ ምንድናቸው የሚል ነው። ስለዚህ ብዙ ቦታ መርሆቹን ማታይበት ቦታ አለ። ስለዚህ ይሄ ፍኖተ ካርታ ሳይሆን በአብዛኛው ፍኖተ ካርታው እንደውም እንትን ሲበስል ነው የሚያወጣው ነው እንደዛ ነው የሚመስለኝ እንደመጣ ነው እንጂ ፍኖተ ካርታ ግዴታ መሰጠት አለበት ሳይሆን መርሆቹን መከታተል አለበት ቢያንስ ይሄ መንግስት በብዙ መልኩ ራሱ ላይ ይሰራባቸው ምንድናቸው እነዚህ መርሆች ለወደፊቱም ለምሳሌ ፍኖተ ካርታ ስታወጣ ከሰልፊሽ ከሆነ ከቡድኑ እንኳን ሳስበው መዳከም የለበት ብሎ ማሰብ አለበት ስለዚህ ህዝብ በተወሰነ በተቻለ መጠን የኢትዮጵያ ህዝብ እኔ ሊደግፈኝ ይገባል ሜንቴን ማድረግ አለብኝ ኢትዮጵያ አሁን ያለው ድጋፍ ምን ባለ ማድረግ ለምሳሌ የሆነ ነገር ባለ ማሳየት ማሳየት ማይጠቅም ሆነ ለምሳሌ የሆነ ነገሮችን ብታሽ ነገር ጽፎ መስጠት የሚጎዳው ሆነ ኦን ሆልድ ማድረግ ለምንድን ነው የኢትዮጵያ ህዝብ ድጋፍ ላለማጣት ከዛ በኋላ ሁለተኛ ላይ ደግሞ ትርክቶች ወጥ ነው መሆን ያለባቸው ወጥ የሆነ የገቨርናንስ ትርክት የፖለቲካ ትርክት የሶሻል ነገሮችን የምትመራባቸው ትርክት የውጭ ጉዳይ ትርክት ከዛ የአይዲዮሎጂ ትርክት ያስፈልጋል አይዲዮሎጂ ፕራግማቲክ ነው የሚል እሱ ይሄን ምንድነው የሚያሳይ ፕራግማቲክ ማለት እንደመጣ የመጣው ነገር ካለው ኮንቴክስት ጋር እመራለሁ የሚል ነው ይሄን ደው የሚያሳይ ሲመጣ አስላለሁ ማን ያውንም ሌላ ነገር ቀሰቀስከብኝ እሺ ወደ 1960ዎቹ መለስ ብለን ስናይ ጀነራል ፓርክ በጣም ጠንካራ ጎን ተብሎ የሚነሳለት እና ሳውስ ኮሪያን አሁን ያለችበት ቦታ እንዲደርስ ካደረገው ፕራግማቲክ መሆኑ ነው የሚል ነገር ነው ፕራግማቲዝም ራሱ እሱ ብቻ ሳይሆን እሺ እንትን እንዳልነበረው ያሳያል ትርክት አልነበረው በየነገር ገባይ ግን ፕራግማቲዝም በራሱ የተኮነነ ነገር አይደለም እንዲሁም የተሳካላቸው ሀገሮችም አሉ የአይዲዮሎጂ እስረኛ መሆን የለብንም የሚልም ደግሞ በሌላ መልኩ አለ ስለዚህ አይዲዮሎጂን ራሱ ወስደን ፕራግማቲዝምን እንደው ክሊር እንድትሆን ነው ዛ ማካዊ ወይንም ደግሞ ለሚመለከቱ እንዲረዱ ጥንቃቄ የሚያስፈልግበትም ቢይራንሳ እሺ ጥሩ ፕራግማቲዝም ስትል ለምሳሌ ኢትዮጵያ ውስጥ ብዙ ፍላጎቶች አንድ ጊዜ ተቃራኒ ፍላጎቶች አሉ። አንድን ፍላጎት ወር አንድን ትርክት ተጠለ በብዙ መልኩ በትልቅ ገዢ ሰው ስታስወራ እንትና ፕራግማቲዝሙ እንትን የፈለገው ቦታ ላይ ወንጭ ነገርን ይመዛል ማለት ነው። ይሄ ፐርማነንትሊ ለጅትመሲውን እንትን ያረጋል ለጅትመሲውን ይጎዳበታል ለምሳሌ ላንሳል 2019 2020 አካባቢ መጀመሪያ አካባቢ እስከመጨረሻው ቤዚካሊ ከብሄር ፖለቲካ እናራምዳለን ከሚሉ ሰዎች ጋር በብዙ መልኩ የተጣላበት ምክንያት ምንድነው የአጼን ክላጼ ዘፈነብን የሚል ነው ልክ ነው አይደለም ከሚል አንጻር ሳይሆን እንትን የራሴ ወገን ነው ቅሩን ምናምን የሚለው ራሱ እንዴት ማይለውበት እንደሉት የሆነ ፍጥኛ እስኪሉት ድረስ ማለት ነው። ምን ልልህ ፈልጌ ነው ትርክት ቢልድ ስታረክ አሉኩ ላይክ ምንድን ነበር የሚባለው የወንድማማችነት ምንድን ነበር የሚለው የህብረብሔራዊ ወንድማማችነት በነገራችን ላይ ብልጽግና እዚህ ማከባቢ አስተካክሏል በኋላ ስለዚህ እኮ ነው ወንድም ህብረብሔራዊ እህትማማችነትም ጨምሮበታል እህቶቻችን ጥሪ እንዳይላችሁ እኔ በፊት እዚህ ጉዳይ ላይ ብልጽግና አንተችቼ በኋላ ግን ብዙ ደጋፊ እህቶቻችን ልክ ነው ብልጽግና የሚል ነገር አንስተዋል ስለዚህ ምን ልፈልጌ ነው
ببزو ملكو أهون كالبت دكام ليوت أبت ميشلان شو نجاروج ما أدرك يشيل نبرة وات هنا هني تاون تنتنو بتككلو كلهم أتشاشلو يتبقى بس بتيجي إندلس هو نجاره يتبقى الممرات بتأم كبار هنا ال إنتن ريوغنايزر أجان اللي تو بتأم دايفرسيفايد نو يزبط يجي كدهنة تو كديمقراطية تو كملكة مستدارو كمسلنا وكتمرة تو ببزو ملكو بكاء شجرة لبته، لازم إيه هنا نمي أشجع لبته، إتوه السنة هل مكرا بيعرق نوره، أنتن هم تعلم برا، يكذبوا سيمبادين نبرة ديفلوبي يعرق زي ما تعلم. كيتين يوسب. كابزوه شو؟ كابزوه صار في مسارات كله، لو كهولم ما أدرك إيش لاقيه لو ماسو. لمسالة أنت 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 أنا سهون، إبن النزي ترموش براساتي، لمسالة تيوبي أست ما كراكرو نقدرو تشيلو، ما كراكر سايق جباجو. قدم لمسالي لوندمي لمي أنا سأود بريامبلو لا يالله نقدر بتاع ما كراك راد يعني النقدر جانا بيكس التادر سدق فاو عندنا يوم وجن كان لا يجاب تجيب اللال ليلان يوم وجن دمو ثق أو ميكو مال من مستساي جبا بريامبلوم بتجاب الزابل كناريت كادر رك أنت دمو أنا سأود نقدر على لمسالي يا نقدر بمن نساتو أنت قدم أنا سأود شو عندنا كلا شيء وشوف الزابل كوب مقربات شو بتأم دقفوا يا شباب يا برات السبكة فلا لا بلينا من خدمو يتكارن من لا مالت نو يفلكوت golden يو نميدل way يا لا إثيوبيا ورك أما من قدر لا توي لاند بوليتيكين إشي السو ترو يعني golden ما I think إني golden I didn't عندي شرس نو نفلكو راسوني يا شين ورك أما من قدر بتسات أشيو إني بتأم دستينيو شلون لمسالي أرزنيا يورمو بهيرتنيا كونك አትወደድ ጠርዘኛ ያማራ ብሔርተኛ ከሆንኩም አትወደድ ኦኬ ለምስ ምሳሌ ላንሳል እሺ የህገ መንግስቱ ፕሪአምብል ያከራክራል ኦፍ ኮርስ ያከራክራል ምን ታረጋለ ለምስል ከፈለጋችሁ ትቀይራላችሁ ማhall ላይ ያለ ህብረተሰብ ክፍል አለ ወይ በተለይ ኤሊቱ አለ አለ ለምሳሌ ፕሪአምብሉን በተመለከተ ስንት ናችሁ እንደናንተ አይነት ሰዎች ብዙ ነን ብዬ ነው ማለት ነው እንዴ አይታዩኝም ለማንኛውም ጥሩ እሺ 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 አንዳንድ ጊዜ ናሬቲቭህን ዴሞክራቲክ ስታረከው እሺ አፒሊንግ እሺ ኮንትሮቨርሳል አለመሆን ወነገር ላይ ፖለቲክስ ውስጥ ለምሳሌ የፕሪአምብሉ ከፈለጋችሁ በኢትዮጵያ ህዝብ ፍላጎት እንቀይራለን ነው መባል ያለበት ከፈለጋችሁ ሁሉም የሚስማማበት ከሆነና በዚህ መጥራት አልፈልግም የሚል ከሆነ እንቀይራለን ነው የሚባል ጨረስክ መንጊ አዎ በጣም ጥሩ ክብራን ተመልካቾቻችን የ2010 ለውጥ አምስተኛ አመት በማስመልከት የተወያየን ነው ውይይቱ ትንሽ ለስለስ ያለ ነው እንግዲህ አብራችሁን ትቆያላችሁ ብለን ተስፋ እናደርጋለን